ሰላም አለይኩም ወራህመቱላሂ ወበረካቱ። ተራራ እየወጣን ነው ወደ መስጂዱ መሄድ። መኪና ቆመን የእግር መንገድ ስላለው ወደዛ እየተንቀሳቀስን ነው። አካባቢው ያው ገጠራማ ነው። ያው ገጠራማ ቢሆንም ግን በየቦታዎች እርሾች አሉ። አይለኛ ቆንጥዎች ባዳ ባህል ይሄ ደግሞ እዚህ ባህር በመሀከል እኮ ነው አመታቸው ነው። ሱብሃንአላህ ቆርቆሮ ካለ ያው ለምሰሙት ነው። እንግዲህ አካባቢው ሰው ነው የሚነግረን ያለውን ነገር እየነገረን ነው። እንጨቱ ቁሟል። እስኪ ኢንሻአላህ ስንደርስ ደግሞ ያለውን ነገር እናሳውቃቸዋለን። ውሃን ከዛ ከገበያ ነው የሚያመጡት ለውዶ ማለት ነው። ለውዶ ማለት ነው ከዛ። ኦኬ ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄንን ነው የመስገጃቸው። ከዚህ በፊት የነበረ መስገጃቸው ይሄንን ይመስላል። አሁን የሰሩት ደግሞ ይሄ ነው። ቆርቆሮ አነሰው መስጂድ ማለት ነው። 200 ቆርቆሮ ነው እንግዲህ ገዛ ነው። አልሐምዱሊላህ አሁን ይመታል ማለት ነው። ኢንሻአላህ ትንሽ ተራራ ስለሆነ ነው ማለከለከው በእግራችን ነው የሚያስገባው መንገዱ። አካባቢው ከ27 ሞስ አካባቢ አባወራ 25 27 አካባቢ አባወራ ያለበት ነው። በብዛት ጴንጤዎች የሚንቀሳቀሱበት ቦታ እንደሆነ ነው የተመለከት ነው። የተለያዩ መጽሐፍ ቅዱስ ትምህርት ቤቶች አሉ። ከፍተኛ ሚሽነሪ ስራዎች አሉ። እኛም ተዘጋጅተናል መንገዳችን ኢንሻአላህ።
ህጻናት ያው እዛ ጋ እንግዲህ የከፈሩ ልጆች ናቸው። እንግዲህ እየዘመሩ ይሄዳሉ ማለት ነው። በመስጂዱ እንደሆነ እንደተሰባሰብን ሲረዱ አላኩል ያህል ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? የህያ እባላለሁ እኔ። ኢንሻአላህ ያው እንግዲህ አላህ ወፍቆን አልሐምዱሊላህ መስጂድ ለመስራት ታድለናል። እኛም ወንድሞች አሉ ይሄንን ነገር አዋተው መስጂድ እንዲሰራ ያደረጉላችሁ። እናንተ በጣም ብርቱ ሰዎች ናችሁ። አላህ ይጨምርላችሁ፣ አላህ ሰባቱን ይስጣችሁ፣ ጥንካሬውን ይስጣችሁ። እንዳለ በአህለል ኩፋር ተከባችሁ ነው ያላችሁት እንደምንመለከተው። እንደዛም ሆኖ ግን ከዚህ ከመክፈር አደጋ ወጥታችሁ ዲነል ኢስላማችሁን አጥብቃችሁ የያዛችሁ ወንድሞች ናችሁ። አላህ ይጨምርላችሁ። አትሰቡ። አላህ ሁሌም ነገሮችን የሚያመጣው በሕክማ ነው። ሰዎች በእርግጥ እየከፈሩ ነው፣ ነገር ግን ደግሞ አላህ ኸይሩን ይዞ ይመጣል ኢንሻአላህ። ዳዕዋ የሚያደርጉ ሰዎች ወደዚህ አካባቢ እንዲመጡ እኛ በቻልነው መጠን ጥሪ እናደርጋለን፣ ያቅማችንን ያክል እንናገራለን። ሰዎች መጥተው ዳዕዋ እንዲያደርጉላችሁ እኛ ትንሽ መጽሐፍቶችን አመጠናል። የሚያነቡ ሰዎች ቢያንስ እነዛን መጽሐፍቶች አይተው ዳዕዋ እንዲያደርጉላችሁ። ከዛ በተጨማሪ ዲን አልኢስላም ኒዕማ ነው፣ አላህ የሰጠን ትልቅ ኒዕማ ነው። ይህንን ካለመረዳት አንዳንድ ሰው ሊከፍር ይችላል። አላህ ይጠብቀን። ከዛ ምንድን ነው የምናደርገው እኛ እነዛን ሰዎች የመመለስ ካሁን በፊት ዳዕዋ ነው ሲደረግላችሁ የነበረው አይደለ? እናንተ ነበራችሁ ስትሰበኩ የነበሩት። አሁን ደግሞ እናንተ በተቃራኒው መስበክ ነው። ከዚህ በፊት ስትከላከሉ ነበር፣ አሁን ታጠቃላችሁ ማለት ነው። ስለዚህ በቻላችሁት መጠን እውቀቱን ይዛችሁ በእምነታችሁም ጠንካራ ሆናችሁ ደግሞ ሌሎቹን የከፈሩባችሁን ወገኖቻችሁን ደግሞ ወደ አላህ መጣራት ከእናንተ ይጠበቃል። በዚህ ሂደት ውስጥ ደግሞ ዳዕዋ የሚያስፈልጋችሁም ከሆነ የሚያስፈልጋችሁ ሌሎችም ነገሮች ካሉም ልክ ይሄንን በአቅማችን እንዳሟላ ነው የቻልነውን ያክል ደግሞ ለእናንተ ለማገዝ ደግሞ ኢንሻአላህ ወደ ኋላ አንልም። አብሽሩ፣ በርቱ። ወንድሞቻችሁ ሆነን ከጎናችሁ ሆነን ኢንሻአላህ ወንድም አቡ ኢንትሳር ያለውን መረጃ ይነግረናል። ለእኛም ዱዓ አድርጉልን። አላህ እስቲቃማውን እንዲሰጠን፣ አላህ ብርታቱን እንዲሰጠን፣ ከዚህም በበለጠ ደግሞ እንድንሰራ፣ ከዚህም በበለጠ እንድናገዛችሁ፣ እንድናገለግላችሁ አላህ ብርታቱ እንዲሰጠን ዱዓ አድርጉልን። ኢንሻአላህ ይሄንን ይመስላል ማለት ነው። ወንድም አቡ ስራ የሚላችሁ ነገር ካለ አዳምጡት ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እዚህ ጋር የምናየው አባቶች አላችሁ፣ ታላላቆች አላችሁ፣ ከኛም ያነሳችሁ እድሜያችን ያነሳ አለ። እንግዲህ አላህ በሚያውቀው ከዛሬ በፊት ተገናኝተን አናውቅም አይደለም? አዎ፣ አንተዋወቅም። የመጀመሪያ ጊዜያችን ነው እዚህ ቦታ ስንመጣ፣ መተንም አናውቅም። እሱ ከጎጃም ነው የመጣው፣ እኔ ከአዲስ አበባ ነው የመጣው። ጎጃም ነው ያለው፣ ግን ለስራ ጉዳይ ነው ወደ አዲስ አበባ በመጣበት ያው ተያይዘን የመጣ ነው ማለት ነው። ወደዚህ አላህ ለኸይር ስራ ሲፈልግ ሰዎችን በራሱ መንገድ ነው የሚያገናኘው። ስለዚህ ሰው ለዲን እስላም ከተጨነቀ ከለፋ፣ የትም ይሁን ብሔሩ ስልጤ ስለሆነ፣ ብሔሩ ሀዲያ ስለሆነ፣ ብሔሩ ትግሬ ስለሆነ፣ አማራ ስለሆነ አይደለም። ዋናው ነገር መሰረታችን ምንድነው? ዲን እስላም ነው። ይሄ ነው አይደለም እንዴ? የእስልምናም ሀዲያ ላይ የነበሩ ትልቅ ስልጣኔቶች ንጉሶች ነበሩ። የሀዲያስ ትልቅ እስላማዊ ስራ ይሰሩ ማለት ነው። ወንድማችን ብዙን ጊዜ ይናገራል አቡ ኢንትሳር ማለት ነውና፣ ይሄንን ነገር አንደኛ በተለይ ለአባቶች መንገር የምፈልገው ነገር ምንድነው? ልጆቻችሁን እናንተ ራሳችሁ ህይወታችሁ ያሳለፋችሁትን ህይወት ንገሯቸው። ቢያንስ እነዚህ ልጆች እኮ አያውቁም፣ 20 ዓመት 30 ዓመት እንኳን ቢሆን ብዙ ላያውቁ ይችላሉ። ተለቅ ያሎቻችሁ ያሳለፋችሁትን ታሪክ የአባቶቻችሁን ታሪክ እኛ ልጆቻችን እንደምንነግረው እናንተ መንገር አለባችሁ። እንዴት እስልምና ምን በእናንተ ጊዜ ምን እነሱ ልጆቹ እናንተ በእነሱ እድሜ በነበራችሁ ሰዓት እስልምና እንዴት እንደነበረ የምታዩትን ነገር ልትነግሯቸው ይገባል። አንድ ይሄ ነው። ሁለተኛው ነገር ደግሞ ምንድነው? አሁን አብዛኛው ቦታ ላይ እንደዚህ አይነት የኩፍር ዘመቻዎች ያሉት በተወሰነ መልክ የኛም ጥፋት አለበት። የኛ ጥፋት ምንድነው? ወንድማችንን አንዘይርም። ጎረቤታችን አውፍ መባባል፣ ጥሩ አህላቅ፣ ምንም ነገር እንኳን አናደርግለት። ጎረቤታችን ከታመመ እሱ መዘየር መቻል አለብን። እኛ ካልዘየር ነው እውነቴን ነው የምንላችሁ። እኛ በእንደዚህ አይነት ቦታዎች ለብዙ ቦታ ላይ ስንሄድ የምንሰማው ነገር መጥተው ጠይቀውኝ አያውቁም ብለው መጥተው የሚጠይቁት ማን ናቸው? እነዛ ሰዎች ናቸው። አሁን ሲጮሁ እንዳያቸዋቸው እነዚህ ህፃን ናቸው። ተዋቸው፣ እነዚህ ምንም ነገር አያውቁም። ህፃናት ስለሆኑ ተዋቸው። ተለቅ ያሉት ሰዎች ትልቅ ሰው የፈለገ ቢሆን ሀታ ካፊር እንኳ ቢሆን እኮ ቤተሰቡ እኮ ለቤተሰቡ ጥሩ አህላቅ ነው ማሳየት ያለበት። የቸገረው ነገር ካለ በአቅሙ ካለ በአቅሙ ልክ መርዳት መቻል አለበት። ምንም ነገር እንኳን ካላደረገ ምንድን ነው ጥሩ ፊት ማሳየት መቻል አለበት። ሀቂቃ ንብረቱን በተለይ የገጠር ቦታ ላይ ብዙውን ጊዜ በድንበር ይጣላል፣ በከብት ይጣላል፣ በልጆች ይጣላል። እንደዚህ አይነት ነገሮችን አካባቢ ላይ ያላችሁ ሽማግሌዎች ኃላፊነት ወስዳችሁ ይህን ክፍተት ነው የሚጠቀሙት እነሱ። እርግጠኛ ነኝ እንደዚህ አይነት ችግር ላይ እነሱ ለመግባት አንደኛ ናቸው።
ገብቷቸዋል አይደል? ያ አና ይሄ ሰው ችል ያለውን ሰው ምን ያረጋጉታል? ይይዙትና አንድ ሰው ካከፈሩ በቃ እኮ ቀላል ነው። የሱም ቤተ ክርስቲያን ያረጋጉታል። እኛ እዚህ በስኪ ይሄ መስክ ለመስራት ተጋላላችሁ አይደል? ይሄን ቤት አንድ ሰው ያከፍራሉ፣ እሱ ቤት መጥተው ይማራሉ፣ ያንን ሰው ያከፍሩታል፣ ልጁን ያከፍራሉ። ከዛ በሚቀጥለው ደግሞ ይሄ ሰው ምክንያቱም ይሄ ሰው ነገ ለማንጣላት ይሆናል። ትላንትና የናንተ ወገናችሁ የነበረው ሙስሊም ወንድማችሁ የነበረው ሰውዬ እዛው ከጎረቤታችሁ ሌላውን ሰው ያከፍርባችኋል። ይሄው ሙስሊሞቹ እኮ ምንም አላረጉላችሁም ይላል ማለት። እነሱ አላማቸው ይሄን። ስለዚህ እውቀት ኖሮ አሳምኗቸው እስልምና ውሸት መሆኑን አሳምነው አይደለም ሰውን የሚያከፍሩት። በእርግጠኝነት ጭፈራ ነው፣ ይሰበሰባሉ፣ መዝናናቱ አለ፣ ዝልያው አለ። ያ ነገር ስሜታዊ ነገር፣ ወጣቶች ስለሆኑ ህፃናቱ ስለሆኑ ብዙ ነገር አይገባቸውም። ግን አንዴ ከተበላሹና መስመር ከሄዱ በኋላ ለመመለስ ይከብዳል። ስለዚህ ምንድነው እናንተ ትልቁ ነገር እንዳልኳችሁ በአካባቢያችሁ ላይ መዘያየር፣ ፕሮግራም አውጥታችሁ ዝም ብላችሁ ተዘያየሩ፣ ጎረቤቶቻችሁን ተዘያየሩ። የሚቸግራችሁ ስራ የሚታገዝ ነገር ካለ ያቃተው ነገር ካለ ዶቦ የሚባል ነገር አለ፣ አላቅም እዚህም ላይ እንዳለ እንደዛ አይነት ስራ ማለት ነው። በቃ በችግሩ ብሶበት ያ ሰውዬ፣ አንዳንዱ ሰው እኮ ችግሩን መናገር የማይፈልግ ሰው ይኖራል፣ ግን እናንተ ታውቁታላችሁ ጎረቤታችሁ። እናንተ ሳታውቁት ግን ከሌላ ቦታ ላይ መጥቶ ግን የዛን ሰውዬ ችግር ይፈታለታል። ከዛ ወደ ይሄ ሰውዬ ምን ያደርግ ወደ እነዛ ሰዎች ይሳባል ማለት ሳይወድ በግድ ቀስ በቀስ እኮ ነው። መጀመሪያ ቀን ላይ ይሳብ ይችላል፣ እየቆየ ግን ወደዛ ውስጥ ይገባል ማለት ነው። ስለዚህ እናንተ ምን ማድረግ አለባችሁ? የአካባቢያችሁን እርስ በራሳችሁን ያለውን ጥንካሬ ጠንካራ ካደረጋችሁ በመሀከላችሁ ጠላት አይገባም። ጠላት እንደዛ ነው የሚያደርገው። አንዱን ቤት ያከፍርና ከዛ ይመርዘዋል ማለት ነው። ሁሉም ቦታ ላይ በቃ እንደዛ ነው። ቀስ እያለ ይሄደው ማለት ነው። አሁንም ይሄደው እንደዛ ነው። ግን ይሄ ነገር እየተመለሰ ከመጣ ደግሞ ምን ይፈልጋል? ልጆችን ማስተማር ይፈልጋል። እንዳላችሁት ኢንሻአላህ እኛም ሌሎችን ሰዎች አስተባብረን ቢያንስ እንኳን አንድ ኡስታዝ እናንተ እዚህ አይጠፋም፣ እዚህም ቅርብ አካባቢ ያለው መስጊዶች ሰው ኡስታዝ ተፈልጎ ቢያንስ እዚህ ጋር ልጆች ካቀራላችሁ ልጆቻችሁ ጥሩ ነገር እያረጋጁ እስልምና እንዲህ ነው ወይ ለካ እንደዚህ የሚወደድ ነገር ነው የሚለውን ነገር ለልጆቹ ካላወቁ ምን ያርጉ? እነሱም ህፃናት ስለሆኑ መጨፈር፣ መጫወት ምናምን ያምራቸዋል። እሱን ምናምን ያሳዩዋቸው፣ ከረሜላ ይሰጧቸዋል፣ የህፃናቶቹ ጸጉራቸው ማሰሪያ ይሰጧቸዋል። በቃ ህፃናት ስለሆኑ ምንም የሚያውቁት ነገር የለም፣ አይገባቸውም። በኋላ ነው አብረው ካደጉበት በኋላ ግን ያ ነገር ምን ይሆናል? ለመለቀቅ በጣም አስቸጋሪ ይሆናል ማለት ነው። ነገር ኩፍር መሰረት የለውም፣ ባጢል ምንም መሰረት የለውም። መሰረት የሌለው ነገር ዝም ብሎ ከላይ ሲያዩት ያምራል፣ ትልቅ ያደገ ይመስላል ምናምን፣ ግን መሰረት ስለሌለው መፍረሱ አይቀርም፣ ግን ጊዜ ይፈልጋል። ስለዚህ እናንተም አሁን ወጣቶቹ፣ በተለይ ወጣቶቹ ማንበብ የምትችሉ ታች ያሉት ህፃናቶችን ቁርአን እንዲቀሩ ትንሽ ቁርአን ሞልቷል። ቁርአን አሁን እዚህ አካባቢ ያላችሁ 50 ብትሆኑ 50 ቁርአን መላክ እንችላለን እኛ። ቀላል ነገር ነው፣ ብዙ ብር የሚሆን ነገር። ለሰውም ስትጠይቁ እንደዚህ ነው ማድረግ ያለባችሁ። በቃ አሁን ይሄ አልቋል ማለት ነው። የሚቀጥለውን ስራ እናንተ በጭቃውን አሁን ሌላውን ሰው ስትጠይቁ ጭቃውን መርጋቸው ቆርቆሮ ተሰርቶ ቢያንስ እንኳን ውስጡ እንኳን ልሾ ማድረግ እንኳን ባይቻል ለጊዜው አፈሩ ሞልታችሁ በጉልበታችሁ ማለት ተባብራችሁ ለዚህ መስጊድ የተሰራ ነገር ያወጣችሁት ጉልበት ደግሞ አላህ ኸይር ጀዛችሁን ይከፍላችሁ። ስለዚህ በዚህም ንያ መልክ አስቡት። ኢንሻአላህ ነገ ደግሞ አላህ ወፍቆን ሌላ አቅሙ ከቻለ ለሌላውም ደግሞ እንድናደርግ ያው እናንተም ዱዓ አድርጉላችሁና በተለይ ትልቅ አባቶች ዱዓ እንዲያደርጉልን እንፈልጋለን ለኛም ለሁላችንም። እንደገና ደግሞ ውጭ ያሉ እህቶቻችን ብዙ ሀጃ ያለበት ሰው ይኖራል። አንዱ 1000 ብር ሰጥቶ 500 ብር ሰጥቶ ብዙ ሀጃ ያላገባ ይኖራል። ቤተሰቡ እዚህ ውጭ ያለ እዚህ ሀገር ያለ ይኖራል። ይሄኔ እሱም ቤተሰቡ ላይ ቦታው አካባቢ እኮ እንደዚህ አይነት ችግር ያለበት ሰው ይሆናል። ነገ እኔም ጋር ይደርሱልኛል ብሎ ነው ዛሬ ያለውችን ነገር የሰጠው። ስለዚህ የእናንተ ዱአ ምናልባት አላህ ሰምቶ የእነዚህ ሰዎች ሀጃ ላይ ያሳካላቸው ይችላልና ኢንሻአላህ አባቶቻችን ዱአ ቢያድርጉ ቆርቆሮ ዋራኩ ሚን ከባ ኢሮሙን ዲማራኩ ኪነን ሁን ጀምጥለም ኢሮም ማሩ ኡሞን ኪነ ባሂሎን ባሂል ካቃሄ ነ ኦ ዲና አስፋ ፈላኮ ኦኮ ኪነ ኡሙር ሐራሩ ጣዊ ታቃሄ ነ ጣዊ ታቃ አንሳደ አንሳዊ ዳከን መላኩ አሜን ኦ ሁን ደሮሚ ዋሩ ሚን ከባ ጅብዲን ደያኒ መላይ ደት ነስ ሄፋ ከባ መስጊዳ ኡምባዶ ሆንሶ ሞላ ሄፋ ነስ
ኪን ዋ እገረ ኪን አሪም አሪን ተቀሄለ ወንቲ ደም አራመ ኪን ዋ ሆል አሜን። አላም ለሚቶኑ ልጆች አላህ አድርግ። እኛ አሁን ደስ ይበላል። አላህ ደስ አድርጋችሁ። ባለፊት እናንተ ደስ ይበላችሁ። በጀነትም ደስ ይበላችሁ። ያ ረሙራ መጠነ ተርጉሙ ምንድነው ያሉት? አባታችን ዱዓ ሲያደርጉ እንግዲህ ያው መስጂዱን እንግዲህ እዚህ ደረጃ ላይ አድርሰናል። ምንጣፍም የለውም ምንም ነገር የለውም ግን እጃችን አጣጥፈን ቁጭ ብለን ባለንበት አላህ ሱብሃነሁ ወተዓላ እናንተን አመጣችሁ። በሄዳ እንኳን ለዚህ አካባቢ ብቻ አይደለም ዓለምን የምታበሩ ጀግኖች አላህ ያደርጋችሁ ብሎ ነው ያሉት። ኢለገን ወጨምኮ ኢጡማ ኢጥ ያህያ መሞሞ ኢጥ አቡ ይስራ መሞሞ አና አቡ እንትሳር አማሪኝን ወጨምኮ ኩፍራይም ንግቢ አኔ ወኩመን ከፈሶኮ ልጉም ቢአኔ ንግቢ አኔ እስላማይም ሀዲይክ ልጉም ዮሐኔ ጋሰኔ አኑ አኔ ሎባኑ አኔ ዲኒ ዲን ፈተክ ተኮቴ ኦ ዲን ፈተክ ሲሶኮማ በትመት መተቀ ዘየ ለሚሄ ሚዳዱ ኢንስ እኮ ዮለስ ሀራማሜን ሀራሞ ማን ቢእኮ ዮለስ መልጣ ተቀን መልጣ ሜ ከመስጂድን ኦነንስ ከቆርቆሮ ኤምቡሙክ መጥብር መጦንታይ ብር መለሚ ብር አዋጣ መኑ ለበጣም ለንድች መኑ ለበጦን ይየባይ እስነ አዋጣ ናተቴ እንግዲህ ከበኩ ወደ ሶሬ መትሺ ብር አጉልኩ ጣለ ቆርቆሮ ኦሚ ምስማር ጣቲ ኩክ ማህዮሜ ግን ከእስ ሲኔን ጠንሞ ኪኑ ጋስ ተከበጥ ተከበጥ ነስከንነ በቃኩ ኪኑ ባንክ ተከፉ ተቆዮ ኡልጉዲሰቆ ከቀዋ ቀተቆ ከቀጥቾ ኒጣ ምችኔ በያፍለስ ነስ መሂን ከትክሲኖ ሞዮ ናተቴ እስኑሞኪ ኒ መላይ ጠናተዮ ይምም ከረሰቆዲም ኢንሻአላህ እጥንሙ ደምሙ መልሙ ኦስቀራይሶ ኡስታዚም ከይሄውታን ኒመላ ይሆፈተም ከፈታን ኤ ኡስታዚቾም መስጂዲ ፍሮብ እስጬ በዮ ጥሎኪንቃማ ይምም ሎኪንቃቲማ ኢንሳፍ ወን ኦ መሮቤስ ኤከዬ ሞኦቤስ ኤ እስና ኪኑ ቀራይሶ ኡስታዝ ኪኑ ሀሰቀ ኪኑ ወን ለቦ ኡስታዝ ከየዲስ ተኮለ ኢጤናም ቃወሶ ቅዶ አከምሉች ሚዳዲ ጠኑም ተኒ ቆርቆሮ ውና ጠለ ጊምቦም በመነነሲ ይንቹ አረፋ አሮጥሬም ረመዳን አሮጥሬም ዘየሉም ተኒና ከበጎጎም ሎንሳሞ ዋሳላከሙ ለእንግዲ ሀዲዩለን መስጊድ ኢልል ሙአከም በኡለ ዋከክ በጣፍኩ አይደለም ኦ ዋሳላ ማለት መስጊድ ለአይኑ ለሲሙ መስጊድ አይደለም ሙስሊም ራሱ አለ እንዴ ለምን ኖሩ የሚባልበት መንደር ነው። አላህ ሱብሃነሁ ወተዓላ እንግዲ ብርሃን እዚህ ጋር አስቀምጧል። ሁሉም አላህ ሱብሃነሁ ወተዓላ ወደ ዲን ይመልሳቸዋል። አዎ አሁን ከዚህ ሲያልፉ እየሰማን ነው ሚሉትን ነገር። ህፃናት ናቸው እነሱ ምንም አያውቁም። ያላወቀውም ሁሉ እንደሚመለስ በመሐባ በፍቅር ኢትን ወጫንችነት ይሆን ኢትን ይጥዋን ዋዲነ ደበሮ እሽና ይሃኮ መጻፉ ወይምባም አነበብም ጠነው መንወለስ እውኔን ጠነውም ተጻፋል ያላችሁ። አዎ እሱ መኪና ውስጥ ነው ኖሮ መጻፉ እኮ አነበበው እውኖም እክ መስመት አነበበው እኮ ቆጤ አዩም አንኖም አባዩም ቆጤ መስጂድ ከቀጠፉ ካለንስ ወደ ወሃሊክ ሊሾ ሀነነን ዋይሶ ቆርቆሮ እድውላ ቀቅሰከ ቀስን ረመዳን አፎንለ ኦ ሙሉ በጠኮ ደጀጃ ደቦ አከሞ ዮኮ ቶጋንቺን መተከክ ለከ በጤ ኦክ ዋ ኢጃጅኮኪ ነበ ሱና ሀመቶን ሀራማንቺ ካኑል ሞልሂ ሞታከሉ ገተመነ ሂ ሞታከሉ አንጎሞ ኢንቶም ሞይቶነ ከበ ሙልመና ኮታ ሰላል ጉዲሴ ኤር ጉዲሴ ሲያከመነ ይህ መታከሉ ይገተመን ኩኖ ኢልም ጭልም ኮይ ዋጋ ተሳኮ ጥወም ባለ መኪና መጣጋ ሱብሃንአላህ እኔ ጡም ፍቶምን ጡም አገምስ እት ከበ ለጎጃምን ከኡል መትልጉሙነ ወት ጎጃም እዶራ ማዮ ሱዳን እንጂ ኡል ሊሶዋር ኮይ ሞለ ዲን ሞለ ኢዳ ኮይስ እት አዲስ አበባ አን ወደ አን እት ማዲዩ ለከ ከየዶ ኦምስ ለቀከመን ኦነ እስ ዋ መቅረሙነ ከደ ደበ ለናዋለን በኩክ ኬክ ያት እገሪ ማሽ ማሻአላ ማሻአላ እቺና ክል ከረዳችሁን እስከቤት መጥቶ ድረስ ያቅማችን አድርገን ኢንሻአላ። አው ቃል ገባችሁትን ነገር ኡስታዝም ቢኖረን ብንማር ዲናችን የከፈረው ምመለሳል ነው ኢንሻአላ ኢንሻአላ። አላሁ አክበር አላሁ አክበር نستودعكم الله الذي لا تضيع ودائعه